ሰላም ሰላም ውድ የላንሳቱ ቤተሰቦች እንዴት ናችሁ? ሳምንት እንዴት አለፈኛ ጋር ሁሉ ነገር ፒስ ሁሉ ነገር ሰላም ነው? ዛሬ በናዝሬት ማለትም በአዳማ ከተማ የጥምቀት በዓል ምን እንደሚመስል እያየን ነው። ከጀርባ የምትመለከቷቸው የሰንበት ትምህርት ቤት ተማሪዎች ናቸው። ዋው! እንኳን ለጥምቀት በዓል በሰላም በፍቅር በደስታ አደረሳችሁ በማለት የላንሳቱ ቤተሰብ የሆናችሁ በድጋሚ እንኳን አደረሳችሁ። አዲስ የሆናችሁን ቤተሰብ ሆኑ ሰብስክራይብ የምትለው ምልክት በመጫን የደውሏ ምልክት በመንካት ይቀላቀሉ እላለሁ። እኔ ያሬድ ሰለሞን ደግሞ ቅዱስ በመባል እታወቃለሁ። መልካም በዓል እላለሁ። ያለውን ስኪሽን የበዓሉን ድባብ እንዳለ አስጎበኛቸዋለሁ። ተከተሉኝ። እወዳቸዋለሁ። አቀርብላቸዋለሁ። ግርማ ሞገስ ቸው ብቸኝነት የሚሰማቸውን ማየትና ማዳመጥ መጎብኘት ያስፈልጋል። የተከበረው ይዜኒ ወዘልፈኒ ወለዓለመ ዓለም አሜን ወአሜን ለይኩን ለይኩን ቅዱስ ስሉስ እግዚአብሔር ሕያው ተሳለነ ለእግዚአብሔር ያሉ ምስሌክ እግዚአብሔር ይፍታ መሰራጥያ መንገዱን እየከፈታችሁ